እንዴት ናችሁ? ለጌቱ ተጠቆት ዲቫር ይሁን ስለዚህ ጨዋታ አለባችሁ አፍሪካውን ቻለ ማለፍ አንድ ነጥብ ነው የሚያስፈልጋት የሚሉችን ሰምተናል። ነፍስዬ ደግሞ ታሽንፍ የሚሰራት ይህ ደግሞ ነፍስዬን አምናታል። የሆነ ነገር ከመሰላት መሰላት ነው ልትለባዶ ታሸንፋለች እያለኝ ነው እና ከአሁኑ ደስ እያለኝ ነው። ለጌ የተለየ ደስታ ማደርግ አይመስለኝም። አሁን ደስ ከኢትዮጵያ ሁለት ለባዶ አዋ ያርግላ እውነት ያርግላት እና በዚህ ሰበብ እንኳን እስኪ አንድ ሁላችን እንኳን ደስ አለን የሚባባል